ተመስገን እላለሁ ስለሆነው ሳይሆን ስላልሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ ቀኔን አንጋው ብዬ ያኔ ስለምንህ ረጅም ጨለማ ሰጥተኸኛል አንተ ከቶ ስለምታውቅ አንዳቸው ድቀት ጓል ማለዳ ደጃፌ እንደተጎለተ እጆቼን ዘርግቼ ስጮህ ስላዱኛ የላክልኝ ተስፋ እስከ ዛሬ ድረስ ሆኖኛል መጽናኛ ተመስገን እላለሁ ስላልሆነው ሳይሆን ስለሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ አንድ ፍኝ ለምኜ ቁና ሰጥተኸኛል በኩርማን ዘርቼ ጎተራዬ ሞልቷል ጥቂት የወጠንኩት በጥፍ ተከውኗል ተመስገን እላለሁ ስለሆነው ሳይሆን ስላልሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ ቆሜ ተንበርክኬ እስኪላጥ ጉልበቴ ተማጽኜህ ነበር ዓለምና ሀብቷ እንዲሆኑ ርስቴ አልሰማም እስከምል ዝምታህ ገርሞኛል አይጠቅሙኝ ሆኖ እንደው አሁን ግን ገብቶኛል ጠይቄህ ነበረ እጅግ ብዙ ነገር ተመስገን የምልህ ስላልሰጠኸኝ ነው አውቅ ያለሁ ዛሬ የምትከለክለኝ የማይሆነኝን ነው ተመስገን እላለሁ ስላልሆነው ሳይሆን ስለሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ በእርምጃዬ መሃል ሰላም እንዲሞላ ማንም የለ ምክንያት ካንተ ውጪ ሌላ ስላረኩ ሳይሆን ሆኜ እንደ ፈቃድህ ተከውኖልኛል እጅግ በመብዛቱ በእኔ ላይ ምሕረትህ ፀሐይን ስላየው ትላንት አልፎ ዛሬ ተመስገን ልልህ ነው የቆምኩት ከበሬ ተመስገን እላለሁ ስለሆነው ሳይሆን ስላልሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ ቀኝ እጅ ለምኜ ግራ የሰጠኸኝ ዛሬ ሲያልፍ ቀኑ ተመስገን እላለሁ ለመልካም እንደሆን አምኜ በጽኑ አንጋጥጬ ነበር ባዶ ቢሆን ኪሴ ጥሪቴ ቢሟጠጥ አንተ ግን በእርጋታ ልመናዬን ትተህ ያኔ ያልከኝ አልሰጥ እንደምገነባ የባቢሎንን ግንብ በለመንኩህ ነዋይ ለካ ብታውቅ ነው እንደምገዳደር ዙፋንህን እንዳይ እንደምፈጥንበት ዘርግቼ ልንሳፈፍ በኃጢአት ባሕር ላይ እንኳንም ተቸገርኩ እንኳን አልሰጠኸኝ ባዶ ኪሴን ተውኸኝ ስለምንህ ያኔ በነበር ሰጠኸኝ አሁን እንዲህ ዛሬ ተመስገን ለማለት አቅም ባልተረፈኝ ተመስገን እላለሁ ስላልሆነው ሳይሆን ስለሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ ከዚህ ሁሉ ኋላም ዛሬም እንደ ጥንቱ በጨረቃም ይሁን በተራራው ቀን ላይ ሳትጠልቅ ፀሐይቱ ፊትህ ተንበርክኬ እጆቼን ዘርግቼ ተመስገን ያልኩበት አፌንም ከፍቼ ልመናዬም ባዘንብ እንዳይገርምህ ከቶ አንድ ያለኝህ ልቤ የሚያስፈልገውን ባያውቅ ለይቶ እንዲያመሰግንህ ነገም በአዲስ ቅኔ እንደዚህ በብርቱ ስጥም አትስጠውም አንተ እየመረጥህ ልክ እንደ ትላንቱ በትዕቢት ብዛት እንዳይጠበው ቤቱ ተመስገን እላለሁ ስላልሆነውና ስለሆነው ነገር ምንም የለኝና ከምስጋና በቀር ተመስገን እላለሁ ተመስገን